ጤና የተከበራቸው ተመልካቾቻችን አዲስ አበባ ከሚገኘው የኢሳት ዋናው ስቱዲዮ ለሰዓቱ ያልናቸው ዜናዎች ዘንቀርብናል ከዜናዎቹ ጋር ቅድስት አሰፋ አብሬያችሁ ቆያለሁ በሸገር ከተማ እየተካሄደ ባለው የቤት ማፍረስና በግዳጅ ማስነሳት ዘመቻ አድላዊ አሰራር ስለመኖሩ የኢሰመኮ የክትትል ሪፖርት አመለከተ መንግስት የሚወስዳቸው ማናቸውም እርምጃዎች ከአድሎ የጸዱ መሆን እንደሚገባቸው በአለም አቀፍ የሰብአዊ መብቶች ሰነዶች ና በሀገር አቀፍ ህጎች እውቅና ከተሰጠው የሰብአዊ መብቶች መርሆች መካከል አንዱ ነው ያለው ኮሚሽኑ ክትትልና ምርመራ ባደረገባቸው አንዳንድ ቦታዎች ላይ አድላዊ ጃዎች እየተወሰዱ እንዳሉ ለመመልከት መቻሉን አሳውቋል ለአብነት በለገጣፎ ለገዳዲ ክፍለ ከተማ ቄስ ሰፈር እየተባለ በሚጠራው አካባቢ ተያይዘው ከተሰሩ ቤቶች ውስጥ ሁለት ቤቶችን በማስቀረት ሌሎች ቤቶች እንዲፈርሱ ተደርገዋል ቤቶቻቸው የፈረሱባቸው ሰዎች አድሎ ብሄር ሰኮር እንደሆነ እምነት እንዳላቸው የገለጹ ሲሆን የመንግስት ኃላፊዎች ግን ይህ እንዳልሆነ አስረድተዋል ሲል ኮሚሽኑ በላከለኝ የክትትል ሪፖርት ገልጿል የአባይ ግድብ ከግድብ ያለፈ ጉዳይና ትልቅ የትውልድ አሻራ ያረፈበት ፕሮጀክት ነው ሲሉ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ጽህፈት ቤት ዋና ዳይሬክተር ዶክተር አረጋዊ በርሄ አስታወቁ ግንባታው ከግድብ ያለፈና ለይቻላል መንፈስ መሰረት የጣለ ነው ያሉት ዶክተር አረጋዊ በአሁኑ ወቅት ግድቡ ህዝቡ ባሳየ ቁርጠኝነትና ተሳትፎ የግድቡ እውን መሆን ደረጃ ላይ የደረሰ ስለመሆኑ በራስ አቅም በይቻላል መንፈስ የተሰራና ከግድብም በላይ ትርጉማለው ብለዋል በኢትዮጵያ ታሪክ በመተባበር እንደ አን አንድ ሀገርና ህዝብ በመሆን ድል የተደረገበት መድረክ የአድዋ ድል ነው በወቅቱ የዘመቱት ሁሉም ኢትዮጵያውያን ሲሆኑ ተዋግተውም ማሸነፋቸው ለኢትዮጵያ ታላቅ ድልና ዛሬም ድረስ የሚዘከር ገድል መሆኑን የጠቀሱት ዶክተር አረጋዊ አባይ ግድብም በተመሳሳይ በመላው ኢትዮጵያውያን ጥረት የተገነባ አኩሪ ገድል ሆኗል ብለዋል ግድቡ ፖለቲካዊም ሆነ ዲፕሎማሲያዊ አንድምታ ያለው ነው ያሉት ዋና ዳይሬክተሩ ኢትዮጵያ እንዳታድግ ለሚጥሩ ኃይሎች የእንጀራ ገመዳቸውን የሚበጥስ ነው ሲሉ ተናግረዋል የኢትዮጵያን እድገት የማይፈልጉ ሀገራት ቀድሞ ይዘው የቆዩትን ገመድ እንደያዙ ሊቀጥሉ ይፈልጋሉ ፍላጎታቸው ልክ እንደጫጩት እንደሚበተን ትንሽ ጥሪ አይነት ነው ለዚህ እንዲህም ግንኙነታቸውን ሳያቋርጡ በድብቅ የያዙትን አላማ ለማሳካት ፍላጎት አላቸው ይሁንና ልክ የአንድነት ተምሳሌት እንደሆነው አደዋ አንድ መሆን ሲቻል በትብብር የማይገረሰስ ነገር አይኖርም በትብብር ውስጥ መሆን ጠላትም ሆነ ሌላ ፈተና ከፊት ለፊት እንዳይቆም የሚያደርግ ነው የህዳሴ ግድቡንም በተባበረ ክንድ እዚህ ማድረስ የተቻለ በመሆኑ ማንም ወደኋላ ሊመልሰው አይችልም ብለዋል በመላው ህዝብ ጥረት ከለውጡ በኋላ ለግድቡ የሚደረገው ድጋፍ ከወትሮ አይሎ መቀጠሉን ገልጸው ለግድቡ እየተ እየተበረከተ ያለው አስተዋጽኦ ከጊዜ ወደ ጊዜ የጨመረ መምጣቱንም አስታውቀዋል ግድቡን ለማጠናቀቅ እስካሁን የተሰበሰበው ገንዘብ በቦንድ ግዢ በ8100 አጭር የጽሁፍ መልእክት አማካኝነት እንዲሁም በደረት ላይ የሚደረግ ፒን የተገኘ መሆኑን የነገሩት ለኢትዮጵያ ፕሬስ ድርጅት ነው በአማራና በደቡብ ብሔር ብሔረሰቦችና ህዝቦች ክልሎች የሚገኙ የመንግስት ተቋማት በበጀት እጥረት ምክንያት ለሰራተኞቻቸው ደሞዝ ለመክፈል መቸገራቸውን የክልሎቹ የህዝብ ተወካዮች ምክር ቤት አባላት አስታውቁ የህዝብ ተወካዮች ምክር ቤት አባላት በኢካቲት ወር 2015 ዓ ም ለአንድ ወር ወደ መረጣቸው ህዝብ በመሄድ ስላደረጉት ውይይትና ምክክር በተመለከተ ከመንግስት አስፈጻሚና ህግ ተርጓሚ አካላት ጋር ሰኞ መጋቢት 18 ቀን 2015 ዓ ም ውይይት አድርገዋል በመድረኩ የደቡብ ደቡብ ክልል የፓርላማ አባላት በህዝብ ውይይት ወቅት የተነሱ ጥያቄዎቹን ለአስፈጻሚ አካላት ያቀረቡት የተከበሩ አቶ መለስ መና የተባሉ የምክር ቤት አባል የደቡብ ክልል የበጀት ችግር ራስ ምታት ሆኖብናል ብለዋል ለመንግስት ሰራተኞች የሶስት የአራት ወራት ደሞዝ ያልከፈሉ ተቋማት መኖራቸውን የገለጹት አቶ መለስ በዚህም ምክንያት የመንግስት አጠቃላይ አገልግሎት እየወደቀ ነው ብለዋል በመሆኑም መንግስት ተገቢውን ጥናት አድርጎ መልስ መስጠት ካልተቻለ በዚህ የኑሮ ውድነት የመንግስት ሰራተኛው ልጆቹን ትምህርት ቤት መላክ የማይችልበት ደረጃ ላይ ይደርሳል ብለዋል በተመሳሳይ የአማራ ክልል የፓርላማ አባላትን ወክለው በውይይቱ ወቅት ጥያቄ ያቀረቡት የተከበሩ ወይዘሮ ታለፊት ታወቅ የተባሉ የምክር ቤት አባል በአማራ ክልል የገጠመው የበጀት እጥረት ደሞዝ መክፈል አለመቻል ብቻ ሳይሆን ተቋማዊ ቁመና ይዘው ለመቀጠል የማይችሉበት ደረጃ ላይ ደርሰዋል ብለዋል በአማራ ክልል ችግሩ በተለየ ሁኔታ የተከሰተባቸው አካባቢዎች በሰሜን ወሎ ዞን ደቡብ ወሎ ዞን ከለላ ወረኢሉ አልብኮ ኩታበር ወረዳዎች በምስራቅ ጎጃም ዞን እነማይ አነዳድ ደጀን ጎንቻ ሲሶ ስናን ብቸና ከተማዎች በማዕከላዊ ጎንደር በሁሉም ወረዳዎች በአዊ ዞን ጃዊ ወረዳ በምዕራብ ጎጃም ዞን ደንበጫ ከተማ በሰሜን ሸዋ ዞን ጣርማበርና አንጎለላ ወረዳ ይገኙበታል በአማራ ክልል የሚታየው ችግር የተለያየ አይነት ገጽታ እንዳለው የገለጹት የተከበሩ ወይዘሮ ታለፍ በመንግስት የተመደበው የስራ ማስኬጃ በጀት በዋጋ ንረት ሳቢያ ማብቃቃት እንዳልተቻለና አንዳንድ ወረዳዎች እንደ ወረዳ ለመቀጠል የማይችሉበት ደረጃ ላይ መድረሳቸውን ተናግረዋል ከዚሁ የበጀት እጥረት ባለፈ በሰሜን የኢትዮጵያ ጦርነት የደረሰውን ውድመት መልሶ ለማቋቋም በሚል መንግስት ከ20 ቢሊዮን ብር በላይ መድብ ያለው ቢልም ድጎማው እንደ ክልል ሲፈተሽ የተሰሩ ስራዎች እነዚህ ናቸው የሚል በተጨባጭ የተገኘ ገንዘብ እንደሌለ የገለጹት የፓርላማ አባሏ ይህም በመሰረታዊነት የህዝብ ጥያቄ ተነስቶበታል ብለዋል በሌላ በኩል ይገነባሉ ተብለው በእቅዱ የነበሩ የመንገድ ፕሮጀክቶች ህዝቡ በምን ምክንያት እንደተሰረዙ ሳያውቅ ተሰርዞብናል በሚሉ በርካታ አካባቢዎች ጥያቄ መቅረቡን አስረድተዋል ጤና ሚኒስቴር በኦሮሚያ ና ሶማሌ ክልሎች በ18 ወረዳዎች የኮሌራ ወረርሽኝ እስካሁን ማጥፋት እንዳልተቻለ ሰሞኑን ባወጣው መግለጫ አስታውቋል በሁለቱ ክልሎች በአምስት ወረዳዎች የተከሰተው ወረርሽኝ ግን በቁጥጥር ስር መዋሉን ሚኒስቴሩ ገልጿል ወረርሽኙ በተከሰተባቸው አካባቢዎች የኮሌራ ክትባት መሰጠቱን የገለጸው ሚኒስትሩ ወረርሽኙን ሙሉ በሙሉ ለመቆጣጠርና ወደ አጎራባች አካባቢዎች እንዳይሰራጭ ለመከላከል ከአለም ጤና ድርጅት 12 ሚሊዮን ዶዝ ክትባት ጠይቅ ያለሁ ብሏል ከድርቅ ጋር በተያያዘ በአንዳንድ ክልሎች የኩፍኝ ወረርሽኝና የወባ በሽታዎችን መከሰታቸውን ሚኒስቴሩ ገልጿል ላለፉት አራት ዓመታት በቂ የሆነ ዝናብ ባላገኙ የጋሞ ዞን አካባቢዎች የሚኖሩ 279 ሰዎች አስቸኳይ የምግብ እርዳታ እንደሚያስፈልጋቸው የዞኑ ግብርና ጽፈት ቤት አስታወቀ በዞኑ ካሉ ሀያ የአስተዳደር መዋቅሮች መካከል በአስሩ ላይ ድርቅ ማጋጠሙን የዞኑ ምክትል አስተዳዳሪ ና የግብርና ቢሮ ኃላፊ ቲኮ ትላንታ ተናግረዋል በድርቁ ጉዳት በደረሰባቸው አካባቢዎች የሚገኙ ነዋሪዎች ምግብ ፍለጋ ወደ ሌሎች የዞኑ አካባቢዎች መንቀሳቀሳቸውን የገለጹት ምክትል አስተዳዳሪው በቂ የሆነ ድጋፍ ባለማግኘታቸው ምክንያት ለልመና የተዳረጉ እንዳሉም ተናግረዋል ነዋሪዎች በቂ የምግብ ድጋፍ እንዲያገኙ ዞኑ ለደቡብ ክልል አስተዳደር ማሳወቁን የተናገሩት ቲኮ እስካሁን የተደረጉ ድጋፎች በቂ አለመሆናቸውን ገልጸዋል በአራት ወረዳዎች ውስጥ ለሚገኙ ነዋሪዎች ከፌዴራል የአደጋ ስጋት አመራር ኮሚሽን የገንዘብ ድጋፍ መገኘቱን የተነገረ ሲሆን ከዓለም አቀፍ የእርዳታ ድርጅቶች የተገኘ ምንም አይነት ድጋፍ አለመኖሩ ተሰምቷል በድርቅ የተጎዱ አካባቢዎች በተያያዘው መጋቤት ወር ውስጥ ዝናብ መጣል መጀመሩን ምክትል አስተዳዳሪው የተናገሩ ሲሆን በፍጥነት ለምግብነት መድረስ የሚችሉ ሰብሎችን ለማምረት ወደ ስራ መገባቱን ገልጸዋል በዚህም ቦሎቄ እንዲመረት የዘር አቅርቦት በጽህፈት ቤታቸው በኩል መመቻቸቱን የገለጹት ቲኮ ከሶስት ወራት በኋላ አርሶ አደሩ ምርት ያደርሳል ተብሎ እንደሚጠበቅ ተናግረዋል በድርቅ የተጎዱ ሰዎች ከጉዳቱ እስኪያገግሙ ድረስም በርብርብ ድጋፍ እንዲደረግላቸው ተጠይቋል ሲል የዘገበው አዲስ ማለዳ ነው የደቡብ ኦሞዞን ለሶስት ዓመታት በተከታታይ ዝናባ ለመኖሩ በዞኑ ከ15 በላይ እንስሳት መሞታቸው ተገለጸ አካባቢው ባለፈው ሳምንት ለሁለት ተከታታይ ቀናት ዝናብ ቢያገኝም ይህንን ተከትሎ ምንነቱ ያልታወቀ በሽታ በመከሰቱ በዞኑ ለሚገኙ ከ2 ሚሊዮን በላይ በግና ፍየሎች ስጋት ሆኗል የደቡብ ኦሞዞን ግብርና መምሪያ የእንስሳት ልማት ኃላፊ አቶ ዘማች በየነ በሐመር ወረዳ ገና ምንነቱን ለማወቅ ምርመራ ላይ የሚገኝ በሽታ 1896 ፍየሎች 2648 በጎች በአጠቃላይ 4544 እንስሳት ገድሏል ብለዋል ዝናብ መዝነቡ በድርቅ ለረዥም ጊዜ የተጎዱ እንስሳት ሳር እንዲያገኙ ይረዳል እንጂ እንዴት ገዳይ በሽታ ሊያስከትል ይችላል በሚል ለቀረበላቸው ጥያቄም ለረዥም ጊዜ በድርቅ የቆዩ አካባቢዎች ዝናብ ሲያገኙ ከአፈሩ እንፋሎት መልክ የሚወጣ እንስሳት በሽታ ሊከሰት ይችላል ሲሉ ምላሽ ሰጥተዋል በዞኑ ካሉት ወረዳዎች መካከል ከፍተኛ የበግና የፍየል ክምችት የሚገኘው የሀመር ወረዳ ሲሆን በተከሰተው በሽታ ሳቢያ ለጊዜው መደበኛ ክትባት ቢደረግም የመድኃኒት እጥረት ማጋጠሙ ተጠቁሟል የበሽታው አይነት በፍጥነት ካልታወቀ በወረዳው የሚገኙ ቀሪዎቹ ከአንድ ሚሊዮን በላይ ፍየሎች ከአንድ ሚሊዮን በላይ በጎች በአጠቃላይ ከሁለት ሚሊዮን በላይ እንስሳት በበሽታው ሊጠቁ እንደሚችሉ ስጋት መፍጠሩንና እንስሳቱ ለጊዜው መለየታቸውን የተናገሩት ለሪፖርተር ጋዜጣ ነው የውጭ ዜና ደቡብ ሱዳን ወደ ምስራቃዊ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ወታደሮቿን መላኳን አስታወቀች ደቡብ ሱዳን በምስራቅ አፍሪካ የኢኮኖሚ ማህበረሰብ ቀጠና ጥላ ስር ነው ወታደሮቿን ወደ ምስራቃዊ ኮንጎ ዲሞክራሲያዊ ሪፐብሊክ መላኳን ያስታወቀችው በቀጠናዊ ድርጅት ውሳኔ መሰረት ኬንያ ኡጋንዳ እና ቡሩንዲ ቀደም ሲል ወታደሮቻቸውን የጦርነት ቀጠና በሆነው ምስራቃዊ ኮንጎ አሰማርተው ይገኛሉ የኤም 23 ታጣቂ ቡድን ጥቃት በከፈተባት ምስራቅ ዲሞክራቲክ ኮንጎ በቀጠለው ውጊያ እስካሁን በትንሹ ወደ 23,000 የሚጠጉ ሰዎች መፈናቀላቸውን የተባበሩት መንግስታት ድርጅት ሪፖርት ያሳያል ኤም 23 የተባለው አማፂ ቡድን በምስራቅ ኮንጎ ከሚገኙ 120 አማፂ ቡድኖች አንዱ ሲሆን በአብዛኛው በኮንጎ ቱትሲ ሚሊሻዎች የተዋቀረ መሆኑ ይነገርለታል የቀጠና ወታደሮች በሀገሪቱ ምስራቃዊ አውራጃዎች የተሰማሩት የኮንጎ መንግስትን በመውጋት ላይ ያለውን የኤም 23 አማጺ ቡድን ግስጋሴ ለመግታት ለሰላማዊ ሰዎች ጥበቃ ለማድረግ እና በርካታ አማጺዎችን ትጥቅ ለማስፈታት በማለም ስለመሆኑ ተመልክቷል ዘገባው የአፍሪካ ኒውስ ነው ዩክሬን የኒክሌር ጦር መሳሪያ የመታጠቅ ዓላማ ላት ስትል ሰሜን ኮሪያ ክስ አቀረበች የሰሜን ኮሪያ መሪ ኪም ጁንግ ኡን እህትና ጉምቱ ባለስልጣን ኪም ዩጁንግ ዩክሬን የኒክሌር ጦር መሳሪያ ለመታጠቅ ጥሪ አድርጋለች በማለት ክስ ሰንዝረዋል ኪም ጁንግኡን በፕሬዚዳንት ቪላድሚር ዘለንስኪ ቢሮ በኩል ጥሪ መቅረቡንና እንቅስቃሴው የፖለቲካ ሴራ ሊሆን ይችላል ብለዋል ሆኖም ለጉዳዩ ምንም አይነት ማስረጃ አላቀርቡም ሲል ሮይተርስ ዘግቧል የሩሲያ ፕሬዚዳንት ቪላድሚር ፑቲን ባለፈው ሳምንት ታክቲካል የኒክሌር ጦር መሳሪያ በቤላሩስ ለማስፈር እቅድ እንዳላቸው ማስታወቃቸው ይታወሳል ይህንኑ ተከትሎም በዩክሬን ፕሬዚዳንታዊ ጽህፈት ቤት ድረገጽ ዩክሬን የኒክሌር ጦር መሳሪያ እንድትጣጠቅ የሚጠይቅ ፊርማ እየዞረ ነው ተብሏል ይሁን እንጂ የኪየቭ ባለስልጣናት ስለ ፊርማው እስካሁን በይፋ ያሉት ነገር የለም በሌላ በኩል ሰሜን ኮሪያ በምዕራቡ ዓለም የጋራ መገለል ከገጥማት ክሬምሊን ጋር የጠበቀ ግንኙነት እየፈጠረች ስለመሆኑ ተመላክቷል ዘገባው የቃል ኪዳን ይጥና ነው ተመልካቾቻችን አዲስ አበባ ከሚገኘው የኢሳት ዋናው ስቱዲዮ ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ ቅድስት አሰፋ ነበርኩ ጤና ይስጥልኝ